بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. يا تدرتشو ناي تكبراتشو المسلم المتناتوشي أهل يمكينيو بكيرانات الله مسجد نو يادركو إنه يادله هو تقدام درس منو أيروم ترونو ساعتو ك أسران ساعتي يهونو يكفي ساعتها قدادر سلازي إن شاء الله تريب بيتروا كبابي ወደ ሰሜኑ ስምመጣ ኪራና ይሄን ከና የበጀመረ የኩበኛ ነው ያለነው ኢንሻአላህ በዚህ አከባቢ የመማር ማስተማር ሂደቱም መስፋት ስላለበትና ገጠራዊ አከባቢ ስለሆነ በዚህ አከባቢ ኢንሻአላህ ተዓላ በመንችለው አቅም ተማሪዎችን ለማስተማርና የትምህርት ሂደቱን ለማስፋፋት አስበን የገባንበት አካባቢ ነው በርካታ ሙስሊሞች የሚኖሩበት ሁሉ ማለት እንቻል መልኩ የሚኖሩበት አካባቢ ነው እጅግ በጣም ሙስሊም የሚበዛበት ነው ነገር ግን ውጤታማ የሆነና በርካታ ተማሪዎች የሚሳተፉበት የሆነ መማሪያ ትምህርት ቤት የለም የቁርአን ትምህርት ቤት ማለት ነው ስለዚህ ኢንሻአላህ ይሄንን በማሰብ ነው ወደዚህ አካባቢ ለማየት የመጣ ነው በጣም ደስ የሚል ነው መስጂዱን አሳያቸው በጣም ደስ የሚል ጃሚያ ነው ተመለከቱትም ያው በአክቲቭ ተሞላና በጣም የሚያምር የሆነ ነው ስለዚህ ኢንሻአላህ ተዓላ በዚህ የምናደርገውን ፕሮጀክት ኢንሻአላህ ወደናት እናሳውቅ ለሚሆነው የዚህን አካባቢ ቤታው እንድትመለከቱት ብዬ ነው በቪዲዮ የመጣሁት ሌሎችን ማሳያችኋለሁ ተከታተሉ ኢንሻአላህ